ቀድሞውንም በውጥረት በሚንተከተከው ቀጠና ውስጥ በድንገት ከቴህራን በስተደቡብ 120 ኪሎ ሜትር ላይ በሚገኘው የጃምካራ መስጊድ ጉልላት ላይ የተሰቀለው ቀይ ባንዲራ እንደ ደራሽ ንፋስ በማህበራዊ ሚዲያ ላይ እየተከታተለ የነበረውን የስጋት ግምት ይበልጥ አፋፍሞታል። የሐማሱን ጉምቱ መሪ እስማኤል ሐንያን መገደል ተከትሎ የተደረገው ይህ ተምሳሌታዊ ተግባር በብዙዎች ዘንድ ኢራን የበቀል ባንዲራዋን አነሳቸው የሚል ትንታኔን እንዲሰጡ አድርጓቸዋል። እውነት ኢራን ሙሉ ጦርነት በእስራኤል ላይ ለማወጅ ጥሪ ያደረገች ነው የሚል ስጋትንም አስነስቷል። ከዚህ ቀደምም ቀዩ ባንዲራ በጃምካራ መስጊድ ላይ የተሰቀለው የበቀል ጥሪን ለማድረግ መሆኑ የቅርብ ጊዜ ትዝታችን ነው። በቆም ከተማ በሚገኘው በሺዓዎች ዘንድ እጅግ በሚከበረው የጃምካራ መስጊድ ላይ ቀይ ባንዲራን ሰቅሎ ማውለብለብ ያላግባብ የፈሰሰን ደም ለማሳየት የሚወክልና ለተገደለው ሰው የበቀል ጥሪን ለማድረግ ሲባል ይውላል። ከዚህ በፊት ይህ ባንዲራ የተሰቀለው በጥር ወር በ2020 የኢራን ቅዱስ ፎርስ መሪ የነበረው ቃሲም ሱሌይማኒን መገደል ተከትሎ ነበር። በርግጥም ባንዲራው የሐንያን ግድያ ለመበቀል ጥሪ ማድረጊያ መሆኑ ግልጽ ነው። ነገር ግን ጥያቄው ኢራን በሚያዚያ ወር ከፍተኛ ጀነራሏ በደማስቆ በሚገኘው የሶሪያ ኤምባሲዋ ከተገደለ በኋላ የወሰደችው አይነት የአንድ ጊዜ ጥቃት ነው ወይስ በእስራኤል ላይ ሙሉ ጦርነት ማወጇ ነው የሚለው በብዙዎች ዘንድ ጥያቄ ፈጥሯል። እንደሚታወቀው የሚያዚያው ጥቃት ምንም የሰው ደም ሳያፈስ በትንሽ ጉዳት የተጠናቀቀን በመቶዎች የሚቆጠሩ ሚሳኤሎችን፣ ሮኬቶችንና ድሮኖችን ለደረሰባት ጥቃት አጸፋ በመመለስ የተጠናቀቀ ነበር። የሰማዕታቶችን ደም የሚወክለውን ይህን ቀይ ባንዲራ በኢራን ውስጥ መመልከት የተለመደ እይታ አይደለም። ሁሴን አባዲ የተባሉ አንድ ከፍተኛ የኢራን ባለስልጣን ስለዚህ ቀይ ባንዲራ ተጠይቀው የሰጡት ምላሽ እንዲህ የሚል ነበር። ቀዩ ባንዲራ ያለፉትን 3 ዓመታት የጃምካራን መስጊድ በእስላማዊው የሙሐረም ወር 10 የሐዘን ቀናቶች ውስጥ የሁሴን ኢብን አሊን ግድያ ለመዘከር ተሰቅሎ ውሏል። ይህም ባንዲራ ከሙሐረም ወር ውጭ ተሰቅሎ ማየት የተለመደ ባይሆንም ያልተጠበቀ ግን አይደለም። አባዲ ቀጥለው ሲያብራሩም እንዲህ ይላሉ። በጀነራል ቃሲም ሱሌይማኒና በጓዶቹ ሰማዕትነት ሳቢያ የሀገሪቷን መሪ ከባድ የበቀል ጥሪ ከሰማን በኋላ በመላው ዓለም ላይ የሚገኙ የሺዓ አማኞችንና የነፃነት ታጋዮችን ያላግባብ የፈሰሰውን የቃሲም ሱሌይማኒን ደም ለመበቀል በዚህ ባንዲራ ስር እንዲሰበሰቡ ለማድረግ ስንል ባንዲራውን አውለብልበናል በማለት አባዲ ለኤኤፍፒ ተናግሯል። ይህ ባንዲራ ምን ማለት ነው? ምንስ ትርጉም አለው? ባንዲራው በላዩ ላይ ያላታራት አልሁሴን የሚል ሐረግን የያዘ ሲሆን ትርጉሙም ኦ እናንተ የሁሴን ተበቃዮች ሆይ የሚል ፍች ይዟል። ሁሴን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የልጅ ልጅ ሲሆን በሺዓ እስላሞች ዘንድ ከፍተኛ ከበሬታ የሚሰጣቸው በሺዓው ዓለም ውስጥ ማዕከላዊ ማጠንጠኛ ናቸው። እንደሚታወቀው የተገደሉትም በ680 በካራባላው ጦርነት በዛሬዋ ኢራቅ ውስጥ በከሊፍ ያዚድ ሰራዊቶች ነበር። ይህ ጦርነትና የሁሴን ሰማዕትነት ለሺዓ እስላም መመስረት መሰረታዊ ነገሮች መሃል አንዱና ከሱኒ እስላም ጋር ላላቸው መለያየትም ዋነኛ ምክንያት እንደሆነ ይነገራል። በሺዓዎች ዘንድ በቅዱስነቷ በምትታወቀው የቆም ከተማ ዳርቻ ላይ የሚገኘው የጃምካራን መስጊድ እንደ ማንኛውም አይነት መስጊድ ብቻ ሳይሆን በኢራን ውስጥ ዋናው የሥነ ሃይማኖታዊ ትምህርት መስጫ ማዕከልም ነው። ይህ መስጊድ የአያቶላህ አሊ ካሜኒን በ1989 ወደ ሥልጣን መውጣት ተከትሎ በኢስላማዊው የኢራን ሪፐብሊክ ውስጥ ይፋዊ ልዩ ዕውቅና በመንግሥት ደረጃ ተሰጥቶታል። የጃምካራን መስጊድ ያለፉትን 30 ዓመታት ከፍተኛ የማስፋፊያ ሥራ ተሰርቶለት ብዙውን ጊዜ አንድ ጉልላት ብቻ እንዲኖራቸው ተደርገው መስጊዶች በሚሰሩበት ሀገር በሺዓ እስላም ውስጥ የሌለ 5 ጉልላቶችን ያቀፈ መስጊድ ነው። አያቶላህ አሊ ካሜኒ በቅርቡ በሃኒያ ላይ የተደረገውን ግድያ አምርረው በመኮነን እስራኤል ራሷን ለከባድ ቅጣት ታዘጋጅ ሲሉ ተደምጠዋል።
በትዊተር ገጻቸውም ላይ እንዲህ አሉ። ወንጀለኛውና አሸባሪው የጽዮናውያኖች መንግስት ውድ እንግዳችንን በግዛታችን ላይ ሰውቶ ሐዘን ፈጥሮብናል። ነገር ግን ለከባድ ቅጣትም ራሱን አዘጋጅቷል በማለት ጽፈዋል። በጃምካራ መስጊድ ላይ የተሰቀለውና ሃይማኖታዊ እና ታሪካዊ እሴቱ ከፍተኛ የሆነው ቀይ ባንዲራ በማህበራዊ ሚዲያዎች ላይ ከሚሰጠው ስሜታዊ ትርጓሜዎችም በላይ በሺአ ማህበረሰቦች ውስጥ በጥልቀት የሚያስተጋባር ማለት ያለፈውን ታሪካቸውን እንዲያስታውሱና እንዲያከብሩ የሚጣሩበትና አሁን ያሉበትን ውስብስብ ሁኔታ የሚያስሱበት ምልክታቸውም ነው።